toi, non. Il n'y a pas les mêmes envois. Non, là, non. Non. Il n'y a pas les. Kanki talayıca manor açılım. Sonra bay, hatırlı. Ay oğlum, eskisi de pasın için geldi. Yok. Seni de ne oldu etiş tuğun. Bu evde beni ne oldu etiş tuğun ama bu iki taraz. Sen de kara sağırdı. Kadya sağır. Ya çürü o, ne tarım etek at. Vema, yelim. Abi, ağın özü hatam yu, hatam yu, mamma selami. Wine. Wine. Ah. Zamin yakış, barası şuvat, yamuğa sema bitirle şu. Hurra! Ne olsun elin ya? Ne olsun elin? Hurra! Dünger şerin mi? Ev katiyemi bittiş. Özü o bekkap dış garı diyorsun kızı. Katami o şumasmış duvarı. Bala görmüş. Yok, sen adım onu tut. وين يملو يا قرات وندود منو من ليت زراف بدورنت قالونا انجالاتو اره حنا منو يهم ليت لنا نتقدمت يا نما لا زيتوچو برا درمز شهر شون بوچو قط بيم دبك منو مونيون دي مسالو بي ما جو مونن كوكما ما جمريون من كباك يا لين ما كبت مريت انقاي مسشان مو اما وات بلا انت شو يم وات بلا يا أمي واتبلي يا تدروا وينه أبغى أنا أنت إنك الله أنا تداري نبراتو إنك اللي بتناتو ريح لو رأي فيك تبلا كده ما ألف لا ما لا تقول يا ألف ونكون حرف من الله تاسع إيو زي هذا ميو بس بعد ديا في لانه هذا ميو يموس واسع بنيو واسع بك Kora petale, tayi petale, kondo nei dinke nei, kora petale, tayi petale, la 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 la, kora petale, roti nei dinke nei, kora petale, tayi petale. Appetite? ይኸውልሽ ሚጣይ የኛ ሰው ምን ይሆናል መሰለሽ አምሮብሽ ከሄድሽ ምን ነው ቅንቅና አደረጋት ምን አገኘች ምናምን ይሉሻል ጉስቁልቁል ብለሽ ከሄድሽ ደግሞ ምን ሆነች ከሳች ጠቆረቻ መማት እንዴ ወይ ይሉሻል እኔ ደግሞ ምን መረጥኩ ፋብሎ መውጣት መረጫለሁ ሚጣይ ነገሩ ዘንድሮ ለየት ብሎ መታየት አልተቻለ በቃ ሁሉም ሴት አንድ አይነት ጸጉር በቃ በተለይ ደግሞ ይሄ ታች ባይ ከሊ ምናምን የሚባለው ሜካፕ አለ አይደል እሱንማ ሁሉንም ሴት አንድ አይነት ቀብ አድርጎታል በቃ ይኸውልሽ አንድ አይነት ይት በቃ አንድ አይነት ቅድም ተመሳሳይ ከንፈር ተመሳሳይ ከለር ኢቭን የሁሉ ሴት አንድ አይነት ሜካፕ ሲሰራ አንድ አይነት ይሄ መልክሽ ራሱ አንድ አይነት ነው የሚሆነው በቃ አንድ አይነት ሊፕስቲክ አንድ አይነት ከንፈር ምናምን ከዛ በኋላ ሚጣይ ሃውስ ቲንግ ሃ ይኸውልሽ ነው ሚጣይ ሃውስ ቲንግ በቃ እንዴ ነው ሚጣይ አበቃ ምን ነው አዳ እንዲህ ነገሮችን ለማፈጠም እንደቻው እንደምቻኩል ታውን ለማረጋጋት ምን ይፈጥሩ መልካም ነበር የናንተ ጠባይ ነው ያ ታውራታ
እንደዚህ ለብሰሽ ልትወጪ ነው? እንዴ ምን ነው? ሁሌ እንደዚህ አይደል እንዴ ምለብሰው? ምን የተለየብሽ? አይ ያምራል። እንዴ ሚጣ ፊትሽ አያምርም እያለኝ አንቺ አምራት ትይኛለሽ? ወይ ምን የተለየብሽ? ምን የደብርሽ ነው? የዚህ ሰፈር ጎረምሳ ካሳለፈሽ ጥሩ ነው። መዘነጥ እኮ ለራስ አሃ ተለጉመሽ የገባሽው ለዛ ነው? ሚጣዬ ለከፍሽ ተለከፍኩ ብለሽ ነው? ምን አሉሽ? ጓደኞች የነሳይና ከሚነግር ምንጭ ጋር ኤክስፒሪንስ አንሳ የኛ ጋር በጣም የተለየ ነው። ከቤት ሾፍትሽ ሳትለከፍ የመጓታትሽ ማለት ነው። በዛ ላይ አድረቆትና ለከፋ የሚቀላቀሉ ሰዎች ናቸው የሚገርሙኝ። ምድረ ለፍዳዳ ሁላ አላሳልፍ ብሎ እኮ ነው መንገድ ላይ እንደዚህ ያበሳጩ። ሰፈራችን እንደዚህ ተበላሽቷል እንዴ? ማበድ ፈልገሽ ነው የኔት? እርግጠኛ ነኝ ጤነኛ መሆን አልፈለግሽም። እብደት ምን ይመስላል የሚለውን ነገር ማየት ፈልገሽ ነው የሚታየኝ። ወይኔ አታስቂኝ። ወይኔ ምንድን ነው የምታወሪው? እኔ ያበርኩት ወይስ እዚህ መንገድ ላይ ቁጭ ብለው ሰው አላሳልፍ የሚሉት ናቸው? የሚታየኝ እንደዚህ አይነት ንጽጽር ውስጥ መግባት የለብሽም እያልኩሽ ነው። እንዴ እኛ እኮ የፈረንጆች የፈረንጅ ሴቶቹን አኗኗሪ እኮ ነን እኛ። አይ ሚጣ እንዴ እነሱ ሀገር እኮ የሚታየኝ እንዲህ ቀና ብሎ ካየሽ እኮ ያለ ፈቃድሽ እንዲህ ትኩር ብሎ ካየሽ እኮ መክሰስ ትችያለሽ። አንቺ ታመሳስያለሽ የሚታየኝ እኔን። እኔ እናንተ አብረን የማንሆንበትን ብዙ ምክንያት ተነጋግረንበታል። በቃ እንዴ አሁንም እዚህ ድረስ የመጣሁት አክብሬት ነው። አንቺ ሌላ ሰው እንዲያገባሽ አልፈልግም። በቃ ያመኛል። እንዴት እኔ ሌላ ሰው ሆኜ ማየቱ ነው የከበደ ወይስ ከኔ መለየቱ ነው? የሌላ ሰው ስትሆኚ ማየት በቃ የሚያቃጥለኝ እሱ ነው። የሌላ ሰው ስትሆኚ ማየት ያቃጥለኛል፣ ያመኛል። እንዴ አየክ፣ አሁንም ቅናትክን አልተውከውም። ዋነኛ ያለያየን ምክንያት ደግሞ ይሄ መሆኑን እንዳትረሳ። ተለያየን አትበይ። እና እሺ ምን ማድረግ ነበረብኝ? ትነጫነጫለህ፣ ጸባይ ተቀየረ፣ ብለህ ብለህ ዱላም ጀመርክ። ስለዚህ በሰላም መለያየቱ ይቻለኛል ብዬ ተለያየን። ተለያየን አትበይ። ብዙ ጊዜ የተነጋገርነውን አሁን ደግሞ ተገበርኩት። ተገበርኩት አትበይ። እሺ ምን ልበል? ሁሉንም ካላልኩ ምንም አትበይ። ወይ አትበይ አትበይ አትበይ። እና ምን ልበል? ምንም ካላልኩ ጸጥ ብለሽ ከኔ ጋር ያለሽን ግንኙነት ትቀጥያለሽ። ፍቅር እኮ በግድ የሚሆን ነገር አይደለም። ፍቅርን መቀጠል የሚቻለው በፍቅር ብቻ ነው። እዮብ እዮብ ልባል? እዮብ እዮብ በምን ስም ትጠሪኛለሽ? እዮብ አልሽኝ? ጭራሽ እዮብ አትሄጂም እንዴ? ማን ነው የምጠብቀው? እሬቾ ሰው አናግሬ ልምጣ ብለን በዛው ቀረች። እኔ እንኳን ሂጂ የወለደችው እንዳልጠየቅ እጭ እዮብን እንዳይሆን። ምን እንዴ? ምን ሆነሻል እንዴ? እሱ ስንት ነገር ካደረጋት በኋላ እንደገና እሱን ልታገኝ እንዴ? አታደርገውም እሱ እንዴ? አሁን አንቺ እዮብ እንደጠላሽ እሷ እንደዛ አርጋ ልጣለው? ይሄኔ ጥፊ ናፍቆኛልና አንድ ጊዜ መተጣፍጠፈኝ ብላ ቀጥራ ሆነ። ጥፊንም ቀጥሮ የሚጠፈጠፋል? እኔ እሱን አላውቅም። እሱን ራሷ ታውቃለች። በቃ ከአመፀኛ ሰው ፊት ለፊት ሂዳ ከተጋፈጠች በእሱ ላይ ሳይሆን በራሷ በእሷ ላይ ነው የምፈርደው። በቃ እሱን የሚወስነው እኮ የእሷ አጠራር ነው። ካላንቺ መኖር አልቻልኩም። አንድ ጊዜ እንኳ አይንሽልየው አይኔኒዮ ልሞት ነው። ብንለያየም እኮ ጓደኛ ሆነ መቀጠል እንችላለን። እንዳንቺ አይነት ሴት ድጋሜ ማግኘት አልችልም። ጠረንሽ ናፈቀኝ ምናምን ምናምን ሲላት ሪቾ ስልኩን ሳዘገረ ደር ገባ የሚደርሳ ደርሻለን። በደንብ ልምድ ያለሽ ትመስያለሽ። እኔ እንኳ ታላቅሽኝ ያንቺን ያህል የሴትና የወንድ ሳይኮሎጂ አላውቅም። እንዴት ነው ወንዶች እንዲህ ጥንቅቅ አድርገሽ ያወቅሻቸው? ቀላል አውቃቸዋለሁ። እ
አሁን እንደውም ምን የተረካብረሽ ነው እንዴ? ምን ነፈረክ? እዩ የማይመቱልኝ ሲቆጡት ያለቅሳል ነው ነገሩ። እንደው ሲም ተረስቶሽ ተሆነኩ እንደው ድሮ ድሮኩ አህጃጀስ ነውሽ ማጀትሽ ገብተሽ ብቻሽን ትነፈርቂያለሽ እንጂ እንዴ የሚባል ነገር ምን ይላል? አትንካኝ አንተሱ አትንካኝ። አሁን እንደው ምን የተረካብረሽ ነው እንዴ? ያንንማ ባላገሩ ባላገሩ አገላጋዩ ማህሪ ገባና ዱላውን አሳይቶ ይሄዳ። ከዚያ ደግሞ ቀየው ባሉ ባልተጆሮዬን ሲያደኖ ቁረው ነው ከዛ ቀየው ይብቃኝ ብዬ ጥቼ በከተሜ ገባው። ትሰምኛለሽ? እዚህ ከተሜን ያለሁትና ሰው ያስጥለኛል ብለሽ ተሆነ ተሳስተሻል። ይኸው እነሱንም ደምሬ አህጃጀ ነው የምተው። ሮጃ መጀመር እኮ የተባለው ለፍቅር እንጂ ለጠብ አይደለም። እናሳ የሞስ ለእኔ ለጓዳክ ለሚስት ከጨከክማ አንተ ከማንም ጋር አትደማ። እንዲያ ነው መጀመር ከጓዳ ነው የሚጀምረው። ወጋ ውጉ ተይዞልኛል። እንዲያ ነው አብረን መሆን አንችልም። ከኔ መለየት መብት የለሽም። አጣሻለሁ በሚል ፍራቻ ያስቀየምኩሽን ለመካስ እየሞከርኩ ነው። አይታየሽም? እሱ ጊዜ እኮ እድል ሰጥቻለሁ። አውቅቷል። አሁንም እድል ሰጭኝ ይገባል። እሱ የተሳሳተ አመለካከት ነው። እሺ እዮብ ተሳስቶ አያውቅም። እዮብ እኮ የታጋሾች ተምሳሌት ነው። እንዴት ነው እዮብን ያቀለልከው? ሁሉ ነገር መብት አድርጋ አታስብ። እሺ ግንፍል ግንፍል አትበል። እዚህ ሀገር ላይ አንቺ ካለሽ መብት ይልቅ እኔ ያለኝ ይበልጣል። ነገሩ አልፈርድብህም። እኛ ሀገር የእኛ መብት ተከብሮ ስለማያውቅ እንደፈለግ መናገር መብት ነው። ቢያንስ እንዲህ ግን ህግ ያላከበረልኝን ነገር አንተ ልታከብርልኝ ይገባ ነበረ። ለአንተ የግድ መጻፍ ነበረበት? ለአንተ የተጻፈ ምናምን ህግ ነው የሚመራ? ሰው መሆን ይቀድማል። እሱ ፖለቲካ ነው። አንቺ መለሰሽ የኔ ካልሆንሽ ማህበረሰቡም ወዲያው አያስቀምጠኝም። በዛ ላይ ደግሞ እዛ መጠጥ ቤት ጓደኞች አሉ። እነሱን ራሱ ሳማክር ከማረጋጋት ይልቅ ወንድነቴን እንድጠቀም ነው የሚገፋፉኝ። ይሄ ነው ፈልጊው። እነሱ የሰውን ችግር እንደራሳቸው ስለማያዩት ነው። ለምንድነው የእነሱ ኖር የምትሰማው? እዮብ አትበይኝ። እያስፈራራኸኝ ነው እዮብ። ራስህንም አደጋ ላይ ትጥላለህ። በቃላህን ቅጣቱ ይከፋ ነው። የፈለገውን ነገር አድርጎ ማንም ሲቀጣይሽ፣ እኔ ደግሞ ወንድ ነኝ። ወንድነት እንደዚህ ለማሰብ ነው? ይሄኔ ሮማንስ ላይ ናቸው። ለበቃ አንቺ ሂጂ ባክሽን። ስልኳን ሰራለኝ። ሮማንስ ላይ ይሆናሉ አልኩሽ እኮ። አንቺ ነሽ ይሄኔ ያገባ የወለደ የመጣ የሄደ። ምንድነው ደግሞ ቤት የገነባ የፈረሰበት እያልሽ ጊዜሽን የምታቃጥዩ? ሚጣ ምነው ዛሬ ምን አስለቀቀብሽ? እዛ ካምፓስ ብላ ስራ እንደ የሚያበሏችሁ ምናስና ሰበር ጭንጭላት የመሰሉን ወጥ ማን ሊበላላቸው ለኛ መላስና ሰንበር የሚያቀርቡልን? ያክልባቸው ምን ነው የሚወቀው? አይ ኦሬዲ ከአመታት በፊት የተሸመተ ፊክስድ አስቤዛ ነው ያለው። አይ እሱ ችግር የለውም። እሱ አያሳስበንም። ይጣየ እሱንም እየበላችሁ ዋናው ሰላም ሆኖ ነው። ሰላም ሆኖ እሱስ ልክ ነሽ። ሻይ በዳቦ ከሰላም ጋር፣ መኮሮኒ ከሰላም ጋር፣ ያ ቀጭን ጭንጭላት ወጥ አልኩሽ ራሱ ከሰላም ጋር ብላ ብላ ብላ። ሰላም ይሻላል። ሰላም ሰላም ሰላም። እንደዛ ተሆነ ሌላ አማራጭ አለ። ምን? በሰላም ወደ ሀገራችን ልግ። እሱንማ ቀድሞውንም እኮ እያልከኝ ነበር እያልከኝ ነበር። እኔ እኮ እንደ ሰለጠነው ማሰብ አቅቶኝ አይደለም፣ በሰለጠነው ወደ ሀገራችን ልግባ እንህል ነው። አንተ አጃዮ አንተ እንደ ሰለጠ አስተሳሰብን እኮ አየሁልህ። የሰለጠነውማ እንዲያስብ እንዲያስብ እንግዲያስ ልንገርሽ እዚህ ከተማ ከመጣህ የሰማሁትን ነገር መለየት ብሎ ሰላም የለም ተብሏል። ለዚህ ነበር ተክለስ ሰው የጠራኝ። ለዚህ ነበር ቤት እንመጣ እንደጥሩ ሰው እንደተለወጠ ሰው የጠራኝ። ለዚህ ነበር እሱ አልገባ ሲልሽ እስክሪፕቱ ወደ ተግባር እንደሚቀየር ነግረሽ ነበር። በዚህ ልክ የተማመሽበት መልክሽን እስከ ዛሬ የሚቀጥል ይመስልሻል?
እንደሱ አስቤ አላውቅም። በመርኬ ተማምኜ አላውቅም። ወክኒ ወክኒ ዩቪ ናታተልኝ ወክኒ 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 ናታተልኝ ለምንኝዩ እናቴ እናቴ እንዳንቺ ባለኝ አይደለችም። እናቴና አንቺ እንዳልደረችሁ እዩ እኔንኩ እንደናትና እንደዚህ ነበር ልትይኝ የሚገባው። እንዴት ላይ እንደፈጠረ ማፈልገው ነገር እንዴት ነው ላይ እዩ እኮ እንደምን ልክታ አይደለም እዩ። ቤት ውስጥ እንዳትቀሪ። እኔ ውጭ ሰውጣ ብቻ ነው እንደምዘነጠው። ቤት ውስጥ ምን ይኮ እኔ ሮጥ ታገኛለሽ። እሺ እንዴት እንደምዘነጥ አንቺ ልጅ እንጂ አንገትሽ እንደፍተሽ የመጣሽው እኔኮ ግርም በሚል አሁንና ቡሼ ምን ነው እንደው እነሱ ትልቅ ሰው ሆኖ አንቺን ለማሳቀቅ ነው እኮ። አንሺ ደግ እንትላለች። ሄሎ ማን ፈልጋችሁ? ይሄን እኮ ቀደም ያለከፋችሁኝ ወንዶች ትሆናላችሁ። ሮዚ አሁን ተወጣላችሁ አለች እሷ ቀረች። ወይ ምን ሪታ ሲል ተደፋባት። ምን እንዲሁ ምን አስፈራራህ? ለእንዲሁ እያስፈራራኝ በሰላም ልጅ እኔ ወይ ነው አልፈራም አሞዶ ሲደፉ እንደ አጭካከራችሁ እንደው ለታባሉ ለደፋሁት እንኳን ነው አንጀት እንደው ውስ ነው ውስ አለብኝ እኮ ከተላችሁ ተባል ነው። ያው ማ ያገራችን የታቦታችን ያው የተበን አስጀ አይደለም የታችን ታበን የደብራ የደብራችን አራ ለ ባንቺ ቸኩሉ እንዱ ምን አንጀት ቢኖረው ነው አስጋውን ምን ያፋም ሸታ ምን ማለው ነው አራ እንዱ ምን ወሎ ለብለሽልኛል እንዱ እንዴ ነው እንግዲህ አራ እንዱ ነውባ እንዱ እንዱ ሁሉ ነው ተታጅ እንዱ እንዱ ሀገራችን ንግባሉ አፍንጫ ያለ አለ ስለሽ እንዱ እንዱ ሁሉ ነገር ተታጅ እንዴ ከባህር ማዶ ስልጣኔ መቅሰማት ይማር እንዱ አስታራቂ ማይካ አይጃል አራ አግብኝና ነው እንዱ ነውባ እንዱ ቤቱም እኮ ያለና አይሆንም አራ እንዱ ጎብኝ ነው እንዳትናገራለህ ያረና ከሆነ እንደው ጎመብት ካራ ካካ ከመው ትምርት ልክ ሰማልኩና ትራፋውዝ ማረግ ይቆራ ወዲያ እንዴ ሱኳል ይለ ታማ የሚባል ሀቦ ፈሮ ፈዛን አረ ምን ያርሽ ፈሮ ፈዛን ታይ አቱ ያን ማግደት ነው እንዴ የሚያፋቅረውን ጥሩን ማውራስ እኮ ታገቢ ነው እንዴ ኮራው ባባቴ እንዴ ኮራው እንዴ ኮራው ወሰዩ አንተዩ ወሰዩ አረ አረ እንዴ አንተ አረ አፈር ልብላ እንዴ ዩ እንዴ እኔ ምን ስለሆነ እንደው እኔ ካሜራ ቀራጮች እንደው ሌላ ፖለቲካ እናንተ ቢሆን ለማቅረጥ ይሮራት ነበር። አይ እኛ ነገር ለማቅረጥ ምን ነው ጠፍ እንግዲህ የታጥራችሁ የምትገኙት የእናው ጋር ዝግጅታችን አሁን ደግሞ ከእናው ጋር ለመጨረሻ የምናወጋበትን የመጨረሻውን ፕሬስ ይዘከራል። በቅርቡ ከተማችን አስደንጋጭና አሳዛኝ ክስተቶች ተስተውሏል። ባንዲት በ27 ዓመት ወጣት በገዛ ፍቅረኛዋ አሲድ ረጭቶባታል። ከሰው የማይጠበቅ ኢሰብአዊ ድርጊት ስለሆነ እኔ በግሌ እቃወማለሁ። በተለያዩ ቦታዎች ብዙ ሰዎች ኢንተርቪው አድርጌ ነበረ። የኔንም ጨምሬበት አጠቃላይ የመፍትሄ ሀሳብ ብለውን ከዚህ በታች እንደሚከተለው አቀርባለሁ። አመለካከት ላይ ቢሰራ መንግስትም በእንደዚህ አይነት ነገር ላይ የማያዳግም እርምጃ
መውሰድ አለበት። እህቶቻችን ላይ የሚደፋው አሲድ እንዲቆም ሴቶችም እንግዲህ እንደዚህ አይነት ግንኙነት በሚጀምሩበት ሰዓት ላይ በመደማመጥ በመነጋገር አንዱ ስሜታዊ ሲሆን አንዱን የማብረድ ስራ የማረጋገጥ ስራ ሊሰራ መልካም ነው። አንደኛው ሊሰራበት የሚገባው ወላጅ ላይ ነው። ወላጅ ልጅን በሚያሳድግበት ሰዓት ላይ ልጅን በስነ ምግባር አንጾ አስተምሮ እህቱን እናቱን እንዲወድ አድርጎ ቢያሳድግ እንዲሁም እንዲወዳቸው ቢያደርጋቸው ነገ ወጥቶ እንደዚህ አይነት ነገሮች ሊያደርጋ ይችልም እና ከምክሮች እንግዲህ የማህበረሰቡን ጭንቅላት ላይ በማህበረሰቡ ጭንቅላት ላይ ቢሰሩ እነሱም መልካም ነው። እንግዲህ ሳይኮሎጂካሊ የሰው ልጅ ክሪሚናል ወይም ወንጀል በምን አይነት የስሜት ደረጃ ውስጥ ነው እንደሚሰራ እና ወይ ደግሞ በምን አይነት የስሜት ደረጃ ውስጥ ነው ሊሰራ እንደሚችል እና በምን አይነት መንገድ ስሜቱን ሊቆጣጠር የሚችልበት መንገድ መማር የሚችልበት መንገድ ቢመቻች ወይ ደግሞ ማስተማር ቢቻል ሀገራችን ኢትዮጵያ የምትታወቀው በእንግዳ ተቀባይነቷ፣ በልግነቷ፣ በአብሮነት ማዕድ ተቋዳሽ መሆኗ አሁን ነው። አሁን ግን ሰው በሰው እየተጨካከነ የመጣበት ጊዜ ስለሆነ የመፍትሄ ሀሳብ ላይ ሲያወሩ ትኩረት ሰጥተው ሲወያዩበት አይስተዋልም እና ከላይ ከደረደርኳቸው መፍትሄዎች ባሻገር እንግዲህ ብዙ መፍትሄዎች አሉ። ምክንያቱም የሴት ልጅ ጥቃት የሀገር ህልውና ላይ የተመሰረተ ነው። የሀገር ህልውና ላይ ተጽዕኖም ያመጣል። ስለዚህ ሴት ልጅ እህት ናት፣ እናት ናት፣ ሀገርን ጭምር ናት ካልን ሴት ልጅን ማክበር የማክበር ኃላፊነት ብቻ ነው፣ ግዴታችንም ጭምር ነው። እንግዲህ የእናውጋ መሰናዳችን ይህን ይመስል ነበረ። በሌላ ስድስት እስከምንገናኝ መልካም ሳምንት።